ዶላር እንግዲህ ከ58 ብር ወደ 76 ብር ገብቷል። ያ ማለት ኦልሞስት ወደ 30% አካባቢ ጭማሪ ፈጥሯል ማለት ነው። እንግዲህ ያው እንደማንኛውም ቀን ዛሬ ኤክስቼንጅ ሬት ቼክ ለማድረግ ስገባ ኮምፕሊትሊ በጣም ጨምሮ ነው ያገኘሁት። በእርግጥ ከ54 በኋላ የሆነ ሰዓት ላይ ከፍ ከፍ እያለ መጥቶ ነበር፣ ዛሬ ግን 76 ገብቷል። ያው ሰኞ ነው፣ ጁላይ 29 ነው ዛሬ። ብዙዎቻችሁ እንደሰማችሁት ወይም እንዳያችሁት ያው የኢትዮጵያ የገንዘብ ማሻሻያም ለማድረግ እየተሞከረ ነው አሰራሩን፣ የውጭ ምንዛሬ አሰራሩንና ዛሬ በዋናነት አጠቃላይ ፖሊሲ ላይ ሳይሆን ጀስት ኤክስቼንጅ ሬቱ ዛሬም እንደመቀየሩና ኦቨርናይት የሁሉ ለውጥ እንደመምጣቱ ቤኔፊቱን እንዲሁም ደግሞ ዲስአድቫንቴጁስ ምንድን ነው፣ ምንድነው ልንጎዳ ምንችለው የሚለውን ዝም ብዬ ከላይ ከላይ እነግራችኋለሁ። በአጠቃላይ ግን ስለ ፖሊሲው ጠለቅ ያለ አናሊሲስ በሌላ ቪዲዮ መለሳለሁኝ። አሁን ግን ጀስት ይሄ ነገር ያው ድንገት ነው የሆነው፣ ኦቨርናይት ነው የሆነው፣ ያስደነግጣል። አርብ ዕለት 58 ነበረ። የሰኞ ስንነሳ ፋይናንሻል ማርኬት ያው እንደምታውቁት ቅዳሜና እሁድ አክቲቭ አይደለም። ይሄ ትልቅ ለውጥ ነው፣ ቀላል ለውጥ የሚባል አይደለም። 30% ለውጥ ብዙ ለውጥ ነው። እጃችሁ ላይ ያለው 100 ብር አርብ ዕለት የመቶ ብር ዕቃ መግዛት የሚችል ብር ነው። ዛሬ ግን አርብ ዕለት ቢሆን ኖሮ 70 ብር የሚገዛውን ዕቃ ነው ዛሬ 100 ብራችሁ ሊገዛ የሚችለው ማለት ነው። እዚህ 100 ብር ዘይት ይገዛ ከነበረ አርብ ዕለት ዛሬ 100 ብር ዘይት አይገዛም ማለት ነው። ዳይሬክት ለውጥ ላይኖር ይችላል አሁን ላይ ገና ስለሆነ። ቀየር ያው ግልጽ ነበር፣ ብዙ ምልክቶች ታይተዋል። ያው መቀየሩ እንደማይቀር ያስታውቃል። ነገር ግን በዚህ ፍጥነት ይቀየራል ብዬ እኔ በበኩሌ አልገመትኩም። በጣም በፍጥነት ነው የተቀየረው። ከዛም በላይ ደግሞ ያው ፖሊሲው ሲወጣ ሜቢ ትናንትና እሁድ ዕለትም ቅዳሜ ዕለትም ሲወራ እንደነበረው እንደሰማችሁት ፍሪ ማርኬት እናደርገዋለን ወይም ኦፕን ማርኬት ይሆናል የሚለው ነው። እሱ በእርግጥ በጣም ወሳኝነት አለው። እኔም ከዚህ በፊት ለረዥም ጊዜ ስከራከርለት የነበረው ነገር ነው፣ ቢሆን ብዬ የምመኘው እኛ ሀገር ቢመጣ ብለም እናስበው ነገር ነው። እንደየትኛውም ለኢኮኖሚክ ነገር ጠጋ ያለ ሰው ወይም ኢንተርናሽናል ነገሮችን እንደሚሰራ ሰው ሁላችንም የምንፈልገው ነገር ነው ያ። በእርግጥ ግን ያ ነገር እንዲሆን ኦነስትሊ ምን መሆን አለበት? ማርኬቱ ራሱን ፍላክቹዌት እያደረገ እንዲያስተካክል ነው ዋናው ሀሳብ። ዋጋው ራሱን ፈልጎ ዋጋውን እንዲያገኝ ማለት ነው። ትክክለኛው ዋጋ መንግስት አውጥቶለት ወይም ብሔራዊ ባንክ ወር ባንኮች ሴንትራል ባንኮች አውጥተውለት ሳይሆን ራሱ እቃው በሚገባው ዋጋ ልክ ሄዶ እንዲቀመጥ ለማድረግ ነው። ሶ ኦፕን ማርኬት ወይም ፍሪ ማርኬት የሚለው ኮንሰፕት ዲማንድ ኤንድ ሰፕላይ ራሱን አስተካክሎ ነው ዋጋ ላይ የሚመጣው እንጂ ኦቨርናይት ይቀየራል እንደዚህ አይነት የትኛውም አይነት ሲቹዌሽን ላይ አይቼ አላቅም። ሜቢ ያው በአንድ ጊዜ ከለቀቅ ነው በጣም ይነሳል፣ ወይም በአንድ ጊዜ ከለቀቅ ነው በትክክል ፍላክቹዌት አድርጎ ላይ መጣ ይችላል ብለው ስጋት ኖሯቸው ሊሆን ይችላል። ግን ኦቨርናይት ፍላክቹዌት ያደረገ ፕራይስ ኦፕን ማርኬት ላይ ወይም ፍሪ ማርኬት ላይ አይኖርም በባህሪው ማለት ነው። ሌላው ኤክስቼንጅ ሬት መቀየሩ ያን ያህል ማተር አያደርግም። ብዙዎቻችን ያው ኢትዮጵያ ውስጥ ዋጋ ሲጨምር ብራችን ደከመ ማለት ነው ወይም ኢኮኖሚያችን እየደከመ ነው ማለት ነው ምናምን ብለን እናስባለን። እንደዛ አይደለም። ለምሳሌ ጃፓንን ብታዩ 150 ነው፣ $1 150 የን ነው። ሌሎችም ብዙ ሀገሮችን መጥቀስ ይቻላል። በደንብ አሪፍ የሆኑ ዴቨሎፕድ የሆኑ ሀገሮች ዶላርን ስትመነዝሩት ያን ያህል እዚህ ግባ ማይባል ከኛም በታች የሆኑ ማለት ነው። ነገር ግን ያ በራሱ ብቻውን ሳይሆን ማተር የሚያደርገው ኤክስቼንጅ ሬቱ የሚቀየርበት ሁኔታዎች ምን ምን ይዞ ይመጣሉ የሚለው ነገር ነው ዋናው ነገር። ከምንም በላይ ፖሊሲው የሚያስደነግጠው ፖሊሲው ሳይሆን ኤክስቼንጅ ሬት ለውጡ የሚያስደነግጠው ኦቨርናይት መሆኑና ሰዎች ያንን ነገር አዌር ሳይሆኑ መቀየሩ ልክ አይደለም። ምን ለማለት ፈልጌ ነው? ለምሳሌ 1 ሚሊዮን ብር የያዘ ሰው እጁ ላይ ዛሬ ካሽ እንደምታውቁት ኢትዮጵያ ውስጥ ዝም ብሎ ማንቀሳቀስ አይቻልም። ፕሮፐርቲ ለማንቀሳቀስ ከተፈለገ የግድ በባንክ ትራንስፈር ነው። ነምበር ሆኗል፣ ካሽ አይደለም አይደለ? ስለዚህ ከባንክ እንጂ የሚላላከው ገንዘባችን በካሽ በእጃችን የምንይዘው ነገር የለም ፕሮፐርቲ ካልሆነ በስተቀር ማለት ነው። ኢቭን ፕሮፐርቲውም ቢሆን አብዛኛውን ጊዜ በባንክ ሆልድ የሚደረጉባቸው ሲቹዌሽኖች አሉ። ኤኒዌይስ ካሹን ብቻ እንኳን ብናስብ ሁሉም ካሽ አሁን በባንክ ሴንትራላይዝድ ሆኖ ነው የሚንቀሳቀሰው። እጅ በእጅ የሚንቀሳቀስ ትላልቅ ገንዘብ የለም። ከ5000 ከ10000 ከ20000 ከ50000 ከዚህ በላይ ብዙ የሚንቀሳቀስ ነገር የለም። ኢቭን አሁን 100 ብር 200 ብር ለመክፈል በቴሌብር በንግድ ባንክ ምናምን በሞባይል ባንኪንግ ነው የምንጠቀመው አይደለ? ሶ እንደዛ በሆነበት ሲቹዌሽን ላይ የሁላችንም ሰዎች ኦልሬዲ እዚህ ሀገር ውስጥ ያለን ሰዎች ብራችን ያለው ባንክ ውስጥ ነው፣ ትረስትድ በሆነ መንገድ። ሜቢ ኦንላይን የምትሰሩና ኦንላይን ባንኪንግ ማትጠቀሙ ካልሆናችሁ በስተቀር እነ ፔፓል እንደዚህ ማትጠቀሙ ሰዎች ከሆናችሁ በስተቀር ሁላችንም ሁሉም ነገራችን ያለው ባንክ ውስጥ ነው። ሶ ኦቨርናይት 30% ፕራይስ ተቀየረ ማለት ባንካችን ውስጥ ያለው ብር ለምሳሌ 1 ሚሊዮን ብር ቢኖር ቅድም ያነሳሁት ኤግዛምፕል ኦልሬዲ 700 ሺህ ብር አካባቢ ሆነ ማለት ነው። 1-2 ሚሊዮን ብር ይዞ የተቀመጠ ሰው 1.4 ሚሊዮን ሆነ ማለት ነው ብሩ።
ከ2 ሚሊዮን 1.4 ሚሊዮን ይወርዳል። ይሄን ስታባዙት እንግዲህ ለሎካል ሎካል ሀገር ውስጥ ላሉ ኢንቨስተሮች በጣም ዲስከሬጅ ያደርጋል ብዬ አስባለሁ። በሚሊዮንና በመቶ ሺህ ሳይሆን ኢን ቢሊየንስ የሚይዙ ኢንቨስተሮች አሉበት ሀገር ነው። ስለዚህ ሎካል ኢንቨስተሮች የለፉበትን ገንዘብ ወይም ያገኙትን ካሽ ኮምፕሊትሊ ሊገልባቸው ይችላል ማለት። ስለዚህ 1 ቢሊዮን ብር ይዞ የተቀመጠ ሎካል ኢንቨስተር ለምሳሌ በዚህ ኤክስቼንጅ ሬት ቅያሪ ብቻ የፐርቼዚንግ ፓወሩ ወይም የመግዛት አቅሙ በአንድ ቀን ወደ 700 ሚሊዮን ወረደበት ማለት ነው። ያ ማለት የ300 ሚሊዮን ብር ልዩነት ነው። በጣም ትልቅ ልዩነት ነው። ሶ እሱ ልክ አይደለም፣ ኮምፕሊትሊ ልክ አይደለም። ኦፕን ማርኬት ነው ሲባል ራሱን ፈልጎ ሰፕላይና ዲማንድ ማስተካከል እንጂ ያለበት ኦቨርናይት ብሔራዊ ባንክ በሚያወጣው ሬት ከሆነ ኦሬዲ ሬት እየተደረገ ነው። ምንም ፍሪ የሆነ ነገር የለም ማለት ነው። እሱ ነገር ልክ አይደለም። አይ ነው ብዙ ኮዞች አሉ። አሁን ጠልቄ ስለማላወራ ነው። በዋናነት ኤክስቼንጅ ሬቱም እንዲቀየርበት የመጣበት የሚባሉ ብዙ ሩመሮች አሉ፣ ብዙ የሚወሩ ነገሮች አሉ። ስለነሱ አሁን ማውራት ስላልፈለግኩኝ ነው። ነገር ግን ኤክስቼንጅ ሬቱ ለውጥ ራሱ ደግሞ የሚያመጣቸው ቤኔፊቶች ወይም ጥቅሞችም አሉ። የመጀመሪያው ለምሳሌ ኢምፖርት ይቀንሳል ነው። ባይ ቲዮሪ ኢምፖርት ይቀንሳል። ለምንድነው? ኢምፖርተሮች ኢምፖርት ለማድረግ አንድን እቃ ከውጭ መግዛት አለባቸው። ከውጭ ለመግዛት ዶላር ያስፈልጋቸዋል። ያንን ዶላር ለማግኘት በህጋዊ መንገድ መሄድ ከፈለጉ የግድ ከባንክ ነው የሚያገኙት። አሁን ላይ እንግዲህ $1 በ76 ብር ከሆነ የሚሸጠው ያንን ዶላር ለማግኘት የሚጠበቅባቸው ብር እየጨመረ ይሄዳል ማለት ነው። ስለዚህ $100 በፊት የሚያገኝ ሰው አሁን $100 ሄዶ ሊቀበል ቢፈልግ የበለጠ ብር ይጠበቅበታል። ስለዚህ እንደ ቶታል ኢንቨስተር እንደ ኢምፖርተር ደግሞ ስታዩት ኢን ሚሊየንስ ነው የሚያመጡት። ስለዚህ በሚሊዮኖች ከባንክ ዶላር ለመግዛት በጣም እየተወደደ ይሄዳል። ስለዚህ ኢምፖርትን ባይ ዲፎልት ዲስከሬጅ እያደረገው ይሄዳል። ምክንያቱም የዶላር አቅርቦት ስለሌለ ዶላሩን ለመግዛት የሚጠይቀው አቅም እየጨመረ ስለሚሄድ ኢምፖርትን ይቀንሳል። ይሄ ቲዮሬቲካሊ ልክ ነው። ነገር ግን ኢምፖርት ይቀንሳል ስንል ምን መሆን አለበት ማለት ነው? እኛ ሀገር ደግሞ እንደምታውቁት 97% ኢምፖርት የምናደርገውን ነገር ነው የምንጠቀመው። የምንጠቀማቸው ነገሮች ኢምፖርት የተደረጉ ነገሮች ናቸው። ከማኑፋክቸሪንግ ጀምሮ እስከ ታች ኮንሱም እስከምናደርጋቸው ነገሮች አብዛኛዎቹ ኢምፖርትድ ነገሮች ናቸው። ሶ እነዛ ኢምፖርትድ የሆኑ ነገሮች ኮምፕሊትሊ ዲስከሬጅ ተደረጉ ማለት ሀገር ውስጥ መመረት መቻል አለባቸው ማለት ነው። አሁን ደግሞ እንደምታውቁት ፕሮዳክሽናችን ያን ያህል አይደለም። ጥሩ ነው፣ የተለወጡ ነገሮች አሉ። ያ ግን ያለንን የ120 ሚሊዮን ህዝብ ኒድ ወይም ዲማንድ ይመልሳል ብሎ ማሰብ መቼም ያው ምንም ጥያቄ ውስጥ የሚገባ ነገር አይደለም። ሶ ያ ሆነ ማለት ኢምፖርት ይቀንሳል የሚለውን ቲዮሪ ኮምፕሊትሊ ይገለዋል። ሶ ኢምፖርተሮቹ በውድም ቢሆን እያመጡ በውድ ይሸጡልናል ማለት ነው። ሶ ዞሮ ዞሮ ኑሮ መወደዱ አይቀርም። ምክንያቱም ፕሮዳክሽን እዚህ ጋር ሳይተካ ኢምፖርት እንቀንሳለን ብሎ ማሰቡ ምንም ፖይንት የለውም። መኪና ላይ እንደተፈጠረ ይሆናል ማለት ነው። ታስታውሱ እንደሆነ ከትንሽ ጊዜ በፊት መኪና ላይ እንደዚህ ነገር ተፈጥሮ የመኪና እጥረት ነበር። ከዛ በኋላ ደግሞ እንደገና መኪናዎች ተወደው መምጣት ጀመሩ ማለት ነው። ያ ኢምፓክት ሁሉም ሴክተር ላይ ይገባል። ተመልሶ ሁሉም ነገር በኩል ፐርሰንት ይጨምራል እንጂ ምንም ያን ያህል ለኢኮኖሚ ለውጥ ላያመጣ ይችላል ማለት ነው። ይሄ ኢምፓክት ኤክስፖርትን ሊያበረታታ ይችላል። እዚህ ላይ ትልቅ ኢምፓክት ይኖራል ብዬ አስባለሁ በእርግጠኝነት። ምክንያቱም በፊት ለአንድ ዶላር የምታገኙት የኢትዮጵያ ብርና አሁን የምታገኙት ይጨምርላቸዋል። ኢቨን የግድ ፕሮዳክት ብቻ መሆን የለበትም፣ ሰርቪስም ቢሆን ካምፓኒዎችም ቢሆኑ የዶላር ፍሰስ የሚደረግላቸው ካምፓኒዎች አሉ እዚህ ሀገር። ኢቨን ፍሪላንሰሮችም ቢሆኑ በግል የሚሰሩ ሰዎች በአጠቃላይ በዚህ ነገር ይጠቀማሉ። እና ይሄ ኤክስፖርት ሴክተሩ በደንብ እንደሚበረታታ አስባለሁኝ። ሌላኛው የምር ፍሪ ማርኬት የሚሆን ከሆነ የምር ማለት ምን ማለት ነው? ዲማንድና ሰፕላዩ የምር እየተመጣጠነ የዶላሩን ዋጋ የሚወስነው ቢሆን ወይም የዶላሩን ፕራይስ እሱ ቢወስነው፣ ኤክስቼንጅ ሬቱ በዛ ላይ ዲፔንድ የሚያደርግ ከሆነ ብላክ ማርኬቱን የማጥራት አቅም ይኖረዋል። በእርግጠኝነት ብላክ ማርኬቱን የማጥራት አቅም ይኖራል። አሁን ግን እየተባለ ያለው ብላክ ማርኬቱ ራሱ በአንድ ቀን እጥፍ ጨመረ ነው እየተባለ ያለው። ያው የሚገመት ነገር ነው። ምክንያቱም ፐርሰናሊ ማኑዋሊ ከሆነ አድጀስት የሚደረገው ፕራይሱ ብላክ ማርኬቱም ከፍ እያደረገ መሄዱ አይቀርም። ነገር ግን ዲማንድና ሰፕላይ ራሱን እየፈለገ ገበያ ውስጥ ገብቶ የሚፎካከር ከሆነ ያው ባንኮች ከብላክ ማርኬት ጋር የሚፎካከሩት ማለት ነው። ስለዚህ ተወዳዳሪ የሆነ ፕራይሲንግ እያመጡ ከሄደ ዞሮ ዞሮ ብላክ ማርኬቶች የሆነ ሰዓት ላይ መውጣታቸው አይቀርም። ሰው ወዶ አይደለም ወደ ብላክ ማርኬት የሚሄደው። አንደኛ ባንኮች ውስጥ ያለው የዶላር አቅም ትንሽ ነው፣ ብዙ ዶላር የላቸውም። የሚጠየቀውን ያክል ዶላር ማቅረብ አይችሉም። አንደኛው እሱ ነው። ሁለተኛው ደግሞ ችግራቸው የሚያቀርቡትም ዶላር ዋጋው ሲወዳደር ምንም የሚገናኝ አይደለም። በጣም የብላክ ማርኬቱ የተሻለ ነው። ስለዚህ ሰው ዶላሬን ለምን ሉዝ አደርጋለሁ ብሎ በማሰብ ወደ ብላክ ማርኬቶቹ ይሄዳሉ። ነገር ግን ባንኮች ከብላክ ማርኬቱ ጋር የሚወዳደር ዋጋ እስካመጡ ድረስ እና በቂ የሆነ አቅርቦት እስካመጡ ድረስ ሰው ወይም ተጠቃሚው ነጋዴም ይሁን ኢምፖርተር ይሁን ኤክስፖርተር ዋቴቨር
ቀጥታ ሴንትራላይዝድ በሆነው መንገድ ከመሄድ የሚጠላ የለም። ሌላኛው ትልቅ ነገር ያው የውጭ ኢንቨስተሮችን ይስባል። ኦብቪስሊ ግልጽ ነው ይሄ። ምክንያቱም እዚያ ጋር ያለው ቺፕ የሆነ ነገር ለውጭ ኢንቨስተሮች አትራክቲቭ ሊሆን ይችላል። ያ ሲሆን ደግሞ በጣም ትልቅ ኢምፓክቱ ምንድነው? ያጠቃላይ የኢትዮጵያ የማርኬት ገበያችን ላይ የካፒታል ማርኬቱም ይሁን አሁን የሚከፈተው ማለት ነው ወይም ደግሞ ኦሬዲ ያለው ይሄ ትራዲሽናል ማርኬቱ ላይ ያለው የካሽ ፍሎ እንቅስቃሴ የካሽ እንቅስቃሴ በጣም ይጨምራል። እሱ ትልቅ አድቫንቴጅ ነው። እንደ ዲስ አድቫንቴጅ መወስዳቸውና ማያቸውና በስጋት ደግሞ ልንከታተላቸው የሚገቡ ነገሮችን ልንገራችሁ። የመጀመሪያው ያው ካሽ ሆልዲንግ ነው። ቅድም የነገርኳችሁ ነገር ነው። ካሽ እንድንይዝ ኦልሞስት እንገደዳለን እዚህ ሀገር። ለምሳሌ እንድንይዝ ማለት በባንክ ብቻ እንድናስቀምጥ እንገደዳለን። ዊዝድራል ሊሚት አለን፣ ማውጣት አንችልም። የፈለግነውን ያክል ኢቨን እናውጣም ብንል ባንኮቹ ሙሉ በሙሉ ሊሰጡን ፈቃደኛ አይሆኑም። ከሆነ አማውንት በላይ ብዙ ጊዜ ፈቃደኛ አይሆኑም። ፐርቼዝም ካለ ኦልሬዲ ከባንክ ወደ ባንክ ትራንስፈር እንጂ ቀጥታ እናንተ በካሽ ሄዳችሁ እንደ ድሮ የምገዙት ነገር የለም። ሶ ያ ካሽ ሆልዲንግ በሌለበት ሲቹዌሽን ሁሉም ብራችን ዲጂታል በሆነበት ሰዓት ላይ ሁሉም የሁሉም ሰው ማለት ኤቭሪ ፕሮፐርቲ ኦነር በሉት ቢዝነስ ኦነር በሉት ዋቴቨር የሚንቀሳቀሰው ነገር ገንዘቡ ሁሉ በባንክ ውስጥ ሆኖ ቁጭ ብሎ ባለበት ሰዓት ሰውየው ምንም ማድረግ በማይችልበት ሰዓት ላይ ኦቨርናይት 30% ስትጨምሩበት ኮምፕሊትሊ ዲቫስቴቲንግ የሆነ ኢምፓክት ይኖረዋል። ስፔሻሊ ትልቅ ብር ለሚይዙ ሰዎች ማለት ነው። ይሄ ደግሞ በጣም ኢምፓክት የሚያደርገው ሎካል ኢንቨስተሮችን። ስለዚህ ሎካል ኢንቨስተሮችን እየገደልን የፎሬን ኢንቨስተሮችን ነው ማለት ነው የሚያበረታታው። ይሄ ኤክስቼንጅ ሬት ለውጥ ትልቅ ኢምፓክት አለው። ወይ ቀድሞ ቢነገር ኖሮ አትሊስት ያሉ ኢንቨስተሮች የሚያረጉትን ስትራቴጂ የራሳቸውን ስትራቴጂ በደንብ ያስቡበታል። ትናንት ተነገረ ዛሬ ላይ ተቀየረው ትንሽ ሪስክ አለው ያሰጋል። ሌላኛው ትልቅ በጣም የሚያሳዝነኝና የሚያሰጋኝ ነገር የደሞዝተኞች ጉዳይ ነው። ደሞዝ ያው እንደምናውቀው ኢትዮጵያ ውስጥ አብዛኛው ካምፓኒ ሰኔ ላይ ወይ እስከ ሐምሌ መጀመሪያ አካባቢ ነው ደሞዝ ጭማሪ አናውንስ የሚደረገው ሁላችንም እንደምናውቀው ማለት ነው። ሶ አሁን ኦልሬዲ እንግዲህ አንድ ወር አካባቢ አልፎታል ማለት ነው ደሞዝ ከተጨመረ። ስለዚህ አመት ጠብቀው ወይ ስድስት ወር ጠብቀው አንዳንድ ካምፓኒዎች ስትራክቸራቸው ስለሚለያይ ነው ደሞዝ የሚጨመረው። ሶ አሁን እሱ ሲቹዌሽን ባለበት ሁኔታ ላይ ልክ እሱ እንዳለፈ ጠብቆ 30% መጨመር ኢንፋክት 30% ተባለ እንጂ አይ ቲንክ በእኔ እይታ ያው አርብ ዕለት ቪዲዮ ሰርቻለሁ ሜይ ቢ አይታችሁት ይሆናል 100 ቤት ወይ 98 ምናምን አካባቢ ሊደርስ ይችላል ነው የሚባለው አሁን እየተገመተ ያለው ፕሬዲክሽኑ ማለት ነው። ሶ ያ ሆነ ማለት ኦልሞስት 40% 50% ገና ከዚህ በላይ ይጨምራል ማለት ነው። ከ58ቱ ስታስተያዩት ኦልሞስት እጥፍ እንደማለት ነው። ደሞዛችን ግን ወይም ደሞዝተኞች የሚያገኙት ደሞዝ ግን እጥፍ ጨምሯል ወይ ብለን ቼክ ብናደርግ አልጨመረም። ሶ በጣም ኢምፓክት የሚመታቸው ያው ደሞዝ ላይ ያሉ ሰዎች ናቸው የሚሆኑት። የትኛውም ኢኮኖሚ ሁልጊዜም ኢምፕሎይድ የሆነውን ሰው ነው የሚቀጣው። ሶ እሱ ኢምፓክት ይኖረዋል ኦብቪየስሊ። ስለዚህ አይ ዶንት ኖ ምን አይነት ኢምፓክት እንደሚኖረው በእያንዳንዱ ሃውስ ሆልድ ውስጥ እየገባን ቼክ ማድረግ አንችልም። ግን ሁላችንም ላይ የሚኖረው የኑሮ ውድነት ኢምፓክት ወይም የኢንፍሌሽኑ ኢምፓክት የሆነ ያክል እንደሚነካን ያው አስባለሁ። ያው መንግስት ከተለያዩ የዓለም አቀፍ ብድር ተቋማት ብድር አግኝቷል፣ አናውንስ እንዳደረጉት ራሳቸው ማለት ነው። ያው እነሱን ተጠቅመን የተለያዩ ሴክተሮች ላይ እንደጉማለን ነው የሚሉት። አይ ዶንት ኖ ምን ያህል ፕራክቲክ አለው፣ ለዚህ ሁሉ ህዝብ እንዴት ነው የሚከፋፈለው? ዴር አር ሜኒ ቲንግስ፣ ብዙ ነገር አለ። ግን ከሱ ይልቅ ከዚህኛው ያው እንደሚጨመር ይታወቅ ነበረ። ቀድሞ የተሻሉ ስራዎችን መስራት ይቻል ነበር ብዬ አስባለሁ እኔ። አትሊስት ኤክስፖርት እንትኑን በደንብ ለማበረታታት መሞከር፣ ኢምፖርት የሚደረጉ ነገሮችን አትሊስት ለመተካት ቀድሞ መሞከር በደንብ መተካት ሲባል ስንዴ ብቻ አይደለም አሁን ሁሉ ነገር ስንዴና ገብስ ምናምን ብቻ ሳይሆን ፕራክቲካል የሆኑ ቀን በቀን የምንጠቀማቸው ነገሮች በፕሮዳክሽን ደረጃ ሮ ማቴሪያሎችም ቢሆኑ የሚተካባቸው መንገዶች ቀድሞ ቢታሰቡ አሪፍ ነበር ብዬ አስባለሁ። ጀስት ኦፒኒየን ነው። በፖሊሲ ላይ ደግሞ ጠለቅ ያለ አናሊሲስ ያው ሌላ ጊዜ በደንብ ተዘጋጅቼ ቪዲዮ ሰራለሁ። ያው እንደምታዩት እንደ ሌላ ጊዜ በዩቲዩብ ሴታፕ ተዘጋጅቼ አይደለም የመጣሁት። ጀስት ዛሬ ያለውን ሆት ቴክ ትሬንዲንግ የሆነውን ቶፒክ ለእናንተ ለማስተላለፍ ነበረ። እስኪ እናንተንም ሀሳብ ኮሜንት ላይ አሳውቁን።